እሺ ሰላም ጓደኞቼ ወንድሞቼ እህቶቼ እንዴት ናችሁ? አለሁ እግዚአብሔር ይመስገን። እሺ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንዴት አድርገን የአንድሮይድ አፖችን በፒሲያችን ወይም በኮምፒውተራችን ላይ እንዴት መጠቀም እንደምንችል ነው ማሳያችሁ ማለት ነው። እና ጌሞችን ሊሆን ይችላል የተለያዩ ነገሮችን ብቻ አንድሮይድ ስልክ ላይ ልንጠቀም የምንችለው እንዴት ያንን አፕ ደግሞ በፒሲ ላይ ወይም በኮምፒውተራችን ላይ እንደምንጠቀም አሳያችኋለሁ። መጀመሪያ የሚያስፈልገን ነገር አለ፣ የሚያስፈልገን አፕሊኬሽን አለ። እሱን ደግሞ እንዴት እንደምናወርድ አሳያችኋለሁ ማለት ነው። እና ምን ይባላል የአፕሊኬሽኑ ስም ኖክስ ፕሌየር ይባላል እና ኢሙሌተር ነው። ስለዚህ ይሄኛውን ሄደን ብራውዘራችን ላይ እንጽፈዋለን ማለት ሰርች እናደርጋለን። ስለዚህ እዚህ እንመጣና ሰርች እናደርጋለን ማለት ነው። ዳውንሎድ ኖክስ ኢሙሌተር የሚለውን ማለት ነው። ከዛን ይሄን ሁሉ ነገሮች አምጥቶልናል። ይሄን እንደምታዩት ነው እና መጀመሪያ ያለችዋን እሷን ሰርች እናደርጋታለን ማለት ነው። እንግዲህ የምንፈልገው እዛ ውስጥ አለ ማለት ነው። እና እዚች ጋር ደግሞ ስትገቡ እዚህ የሚያሳየን ዳውንሎድ የሚል ነገር ያሳየናል ማለት ነው። ስለዚህ ይሄንን አፕ ዳውንሎድ ማድረግ እንችላለን ማለት ነው። ስለዚህ ዳውንሎድ የሚለውን እንጫናለን። እሺ እሱን ስንጫን የት ማውረድ እንደምንፈልግ ይነግረናል ማለት ነው። ስለዚህ ይሄው እንደዚህ አምጥቷል ማለት ነው። ከዚህ በኋላ የት ማውረድ እንደምንፈልግ አይተን ሴቭ እንለዋለን። ከዛም በኋላ ማውረድ ይጀምራል ማለት ነው። ስለዚህ እኔ ስላለኝ አሁን ማውረድ አያስፈልገኝም፣ እናንተ አውርዱ ተጠቀሙት ማለት ነው። እና እሺ ከዚህ በኋላ ያው ኢንስታል ታደርጉታላችሁ። ኢንስታል ካደረጋችሁ ነው እንግዲህ እንዲከፍት ያው እና ባይዘ ይሄ ብቻ አይደለም ኢሙሌተር ብዙ አይነት ኢሙሌተሮች አሉ። እነ ኮፕሌየር የሚባሉ ሌላም አሉ። ብቻ ግን እኔ የተመቸኝ ይሄኛው ስለሆነ ነው ይሄን እያሳየኋችሁ ያለሁት ማለት ነው። ኖክስ ፕሌየር ይባላል ማለት ነው። ያው እዚች ጋር እንደምታዩት ኖክስ ፕሌየር ይባላል። እንግዲህ ስትከፍቱት ምናልባት ጊዜ ሊወስድባችሁ ይችላል። ያው በእርጋታ መጠበቅ ነው። እንግዲህ እንደዚህ ይከፍትላችኋል። አሁን አንድሮይድ ኢዝ ስታርቲንግ ይላል ማለት ነው። ስለዚህ አሁን ምን እያደረገ ነው? እየከፈተ ነው ማለት ነው። እየከፈተ ነው። ስለዚህ እየከፈተ ነው ማለት ነው። እንደዚህ ያመጣዋል ማለት ነው። እና እዚች ጋር ባይዘ በጣም የምንፈልጋቸው ኦፕሽኖች ብዙ አይነት ኦፕሽኖች ያመጣልናል ማለት ነው። እነዚህ አሁን ቀደም ብዬ ኢንስታል ያደረኳቸው ነገሮች ናቸው። ይሰራሉ ማለት ነው። እያንዳንዱ ይሰራል ማለት ነው። እና አሁን ደግሞ አዲስ ያው እንግዲህ ኢንስታል አድርጌ ያሳያችኋለሁ ማለት ነው። እና ልክ እንደ ስልክ ነው። እዚች ጋር ባክ አለ። እዚች ጋር ደግሞ ሪሰንት የተጠቀምናቸው የሚያሳይ አለ። ይሄኛው ደግሞ ሆኖ እሺ አሁን እንዴት ኢንስታል እንደምናደርግ አሳያችኋለሁ። ስለዚህ ፋይላችንን አምጥተን ድራግ ነው የምናደርገው። አሁን ለምሳሌ ይሄኛው የመዝሙር እንትን አፕ ነው ማለት ነው። የመዝሙር ልክ እንደ መዝሙር ደብተር አይነት ያለ አፕ ነው ማለት ነው። ስለዚህ ድራግ ማድረግ ነው። ይሄኛውን ይዛችሁ አምጣችሁ ኮፒ ሚል ይመጣላችኋል፣ ትለቁታላችሁ። ስለዚህ እዚች ጋር ይሄው ኮምፕሊት እንደሆነ ይነግራችኋል ማለት ሲጨርስ እንግዲህ አፑን እዚች ጋር ያመጣልናል ማለት ነው። እና እኚህ ሁሉ የምትመለከቷቸው ያው በስልኮቻችሁ የምታውቋቸው ነገሮች ናቸው። እንግዲህ የምታውቁት ነገር ነው። ሌላ አዲስ ነገር የለም። ስለዚህ አሁን አፓችንን ይከፍትልናል ማለት ነው። እዚህ ያመጣዋል።
ኢንስታል አድርጎ ሲጨርሰው ማለት ነው ኢንስታል እያደረገው ነው አሁን ኦኬ እሱ ኢንስታል እስኪያደርግ እሺ አሁን ለምሳሌ እዚህ ውስጥ ኢንስታል ካደረኳቸው ውስጥ አማሪክ ባይብል አለ ስለዚህ ይሄን መጠቀም ብፈልግ ያው እንደ ስልክ ደብል ክሊክ ማድረግ ብቻ ነው የሚጠበቅብኝ ማለት ነው እና ደብል ክሊክ ካደረኩት ራሱ ይከፍታል አሁን በርግጥ ያን ኢንስታል እያደረገ ስለሆነ ቢዚ ይሆንብኛል ማለት ነው እሺ ያው አማሪክ ባይብሉን ከፍቷል ማለት ነው እንግዲህ እቺን አፕ ያላችሁ ታውቃላችሁ ማለት ነው እንግዲህ እንዴት እንደምትጠቀሙት ያው የምንፈልገውን መጫን ነው ከዛም በኋላ መክፈት ነው ማለት ነው ያመጣልናል ማለት ነው ስለዚህ ልክ እንደ ስልክ እንደምንጠቀመው ማለት ነው ባክ ስናደርግ ባክ አድርጎ ይወጣል ይሄኛውን ልክ እንደ ስልክ ማለት ነው እንደዚህ ያስቀምጥልናል ማንፈልገው ከሆነ እንወጣለን ማለት ነው ኦኬ አሁን ኢንስታል ኮምፕሊት ብሏል አያችሁ አሁን አመጣልኝ ማለት ነው ኢንስታል አድርጎ ጨርሶታል ማለት ነው ስለዚህ መግባት ከፈለኩ እንግዲህ ቅድም እዛ እንዳደረኩት መንካት ነው ማለት ነው አሁን ይሄው ከፈተልኝ ማለት ነው ስለዚህ የምፈልገው ጽፌ ማግኘት እችላለሁ ማለት ነው የማን እንደምፈልግ እንግዲህ ያው የምትፈልጉትን እናንተ ታውቃላችሁ ስለዚህ እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው እሺ እና ይሄንን ይመስል ነበር ቪዲዮ እና በሌላ ደግሞ እስክንገናኝ እንግዲህ መልካም ጊዜ ይሁንላችሁ እላለሁ ከወደዳችሁት ላይክ አድርጉ አዲስ የሆናችሁ ደግሞ ሰብስክራይብ አድርጉ አመሰግናለሁ